ብቻ ስለኛ መጥፎ ነገር ለያወራው ሰው ለኛ ነው። ና ካንተ ጋር ምንድነው የወሰነው? ከዚህ በኋላ አብረ መቀጠል አንፈልግም። ምን ነው ይሄኛል? ምን አጥፋ? ከእናንተ ጋር መቀጠል አንፈልግም። ከእናንተ ጋር መስራት ትምርቴንም ከፍለው ራሴ ላይ ትምርቴን እንድታቆም አልፈልግም። ደሞዝህንና የሶስት ወር ትምርቴን ከፍልልሃለሁ። ስራ ግን አብረ መቀጠል አይ እንደሱም። ሰላም ውድ ቤተሰቦቼ፣ እንደምን ቆያችሁ? በድጋሚ ተገናኝተናል። እንግዲህ ከምንድነው ትንሽ ጠፋ ብለናል። ይህን ሰሙን ብትናፍቁም ብለን ጠፍተናል። እና አሁን እንግዲህ በድጋሚ ተመልሰናል። ዛሬ እንግዲህ ከኛ ውጭ ነው ፕራንክ የምናደርግላችሁ። ሁል ጊዜ አሳየን አሳየን የምትሉት በእርግጥ ቀንጭበን አሳይተናቸዋል ባለፈው። አሁን ግን ማንም ነው ፍራንክ የምናደርገው። እንግዲህ ዛሬ ደደም ብለን ልንናገር ነው ፍራንክ የምናደርገው ሰውዬ። እንግዲህ ፍራንክ ያልቀመሰ ለፍራንክ የመጀመሪያ የሆነ ልጅ ነው እና ካሜራማናችን ነው። ዛሬ እንግዲህ ቪዲዮችን ላይ በሙሉ ቪዲዮ ልናሳያችሁ ነው፣ ግን በምን መልኩ ፍራንክ አድርገ ነው። በእድሜም ደግሞ ከኛ አነስ ያለ ልጅ ነው ምናምን፣ ግን በጣም ነው የምንወደው። በጣም ላይክ ለኛ በጣም የሚመች አይነት ካሜራማን ነው እና አንድም ቀን የሆነ መጉረምረም የለም በመሀላችን። እና አሁን ደግሞ ምንድን ያሰብነው ከአንተ ጋር መቀጠል አንፈልግም፣ ስለኛ ውጭ ታወራለህ፣ አብረን መቀጠል አንፈልግም፣ ስራ ላይም አብዴትም የለህም፣ እንደመጣህ አይነት እንዲዘነም ትቀርጸው ምናምን በቃ ማለት በጣም እንናገረዋለን። ራሱ ምስኪን የሆነ ልጅ ተናግሮ ማያቅ ልጅ ነው። እሱን እስኪ ማስጨነቅ እንዴት እንደሆነ እናደርገዋለን እንደዛ። ከዛ የሚለውን እንግዲህ አብረን እናያለን። እናመሰግናለን። አብራችን ቆይ። ጠርተናል መስራት እናናግር ብለን በክብር ቁም ነገር ምናምን ብለናል። ስለ ስራና ብርሃን ያለው እና ለልብ ነገር ምንም የሚናገር ሰው አይደለም ምናምን ትንሽ ምናምን የምር ለእኛስ ያለውን ፍቅር ምንድን ነው? ላይክ እንለያለን ስንለው እሺ ብሎ ይወጣል ወይስ አልሄድም? የፈተና አባት ምን አደረግኩ ምናምን ብሎ እንለካዋለን። እንደውም በዛው አጋጣሚ ሲጀምር ደግሞ ካሜራማናችን በጣም የሚወዱት ላይክ አሳየን ይላሉ ብዙ ጊዜ። ያው ነው ድብት ስብች ካሜራችን መስኮት ላይ ያስቀምጠናታል። እንዴት ናችሁ? አቤ እንዴት ነሽ? ሰላም ነው አለ አለ ቆየህብን። ትንሽ ትንሽ ተራ ስፖርት አዛ ነው። እንዴት ነህ? አለ አለ ብሩዬ፣ ወደ ስራ ከመግባታችን በፊት አንድ ነገር እናውራ ክብለ ነው። አረ አንቺ ታውራለሽ እኔ ላ ብዙ ጊዜ እለዋለሁ፣ ይህ ልጅ እኮ ማዋራት አለብን ምናምን፣ ብዙ ጊዜ እንደዚህ እንጫወታለን እንስቃለን ምናምን እንጂ ስለምታስበው ነገር ጠይቀን ወይም ደግሞ ስታወራ ስንተን ቅሬ ተሰኘበት ስለኛ አጠቃላይ የምታስበው ነገር ምናምን ስለ ስራው ምናምን ነገርን ደስ ይላል ማለት እኛ የምናወራት ነገር ስላለ በዛው። እኔ በስራው በጣም ደስተኛ ነው ማለት በቃ ከእናንተ ጋር ሰው ምናምን የሆነ በቃ ለስራው ያለኝ ፍላጎት ነው ከደስ ይለኛል። ከእናንተ ጋር በመሆኑ ከእናንተ ጋር በስራ በጣም ደስተኛ እና ይሄ የቀረልክበት የተከፋበት ነገር እርግጠኛ እኛም ፈርተን ምናምን መሆን የለበትም። ለተሻለ ነገር ለመስራት ውስጥ ላይ ያለውን ችግር ተነጋግረ ካልፈታ እንዴት ይሆናል? እና ከዛ አንጻር አይ ያው አለ አይደለ፣ አልፎ አልፎ ትንሽ ቆጣ ቆጣ ትላላችሁ፣ ቆጣላችሁ አልፎ አልፎ ያው አለ። እኔ ቆጣል እኔ እንጃ፣ ግን አልፎ አልፎ ቆጣለን። አታስደንግጡኛላችሁ። ሰው ሲያጠፋ ቆጣ መደረግ አለበት ብዬ አስባለሁ። በዚህ መከፋት የለብን። ግን ያው አይ እውነት ለመናገር በአንተ ላይ ያን ያህል እኛ ቅሬታ የለንም። እውነት ለመናገር ግን በቃ አንተ ይሆናል ውስጥ ይዘማት ነገር ሰው ትመስልናለን። ለዛ ነው ለዛ ምንድነው እኛም አንተም ጋር ያንን ተጽዕኖ ፈጥረናል ብዬ አላስብም። ጫና አድርገንብሃል ብዬ አንዳንዴ ትንሽ ጥፋት ብዬ የማስበው በኛ ላይክ ዛሬ የሆኑ ና እንላለን። ላይክ አስቀድመን ሳንነግር ና እዚህ ቦታ እንሂድላለሁ እሱ አሁን ቅር ካሰኘ እኔ ምለዋለሁ ሁሌ ያለ ፕሮግራሙ ሄዞን ቀጥሮ ቢሆን ስማልልልል ስራ እስከሆነ ድረስ ያው በጊዜ መገኘት አለብን። ልክ ነው። እኛም ደግሞ አስቀድመን መናገር ስላለብን እና ከዚ አንጻር ነው እኛ ማናገር ስላለብን ብሩ ላይክ ቀን በአንተ ደስተኛ ነው። ስራ ላይ በጣም አክብረህን የምትሰራው ምን የምትለው በአግባቡ በሰዓት ትገኛለህ። ያው ትንሽ እንከን ብለን የምናስበው እድሜህም ገና ነው፣ የሰራህበትም ይሄ ልምድ ነው የሚባለው የስራ ልምድህም አጭር ጊዜ ስለሆነ
لك تنش كارت علي تنش تنش سن تنش شجران دمنا من السن جنيو بقي زيادة عشاش له فأنا برن يسران يعني شجر كزيش كاب كارت على كار اللي بستك ليلا كان تكا من شجر اللي بن بتم سلام يسونا دوم بتم نسجر بارين هالجن من دون يعني يسمنا تقال يا كل جزي مشاش على ما دك مبلنا كارل سر عليه مالت سر عليه ما دك عندنا يتشعل ينفست ستارك يتشعل سر يسفل لغان يتشعل كاميرا يسفل لغان يتشعل دمو بالما يسفل لغان نا نديت من ناقر ندال لبن يالك نمو يورب دي نتن بي يامتش ياسر مالت نا مثل من ناقر نجمبرين كانت يمت عبيت ايكو ادلي يسفتان هنا بان دطورة مالت بان تنس كزاري دا سلسون داري هم من المشاكل لو من قريتان ورون اياك من انتر كن أول شيء ده يعني إيش على من أنا ليك سببه من رأز مونجي سلانتا متفرغ سنتنا كان تكون فر مارجى فلقنا لما جينا رأس متن تقرري تبعنا وين على اللوم وين على الرجال سلام من هنا كان برجل نتانزار سوين يا رجال نعم نزيد كارو جين إذا ردنا لقبان دزي نيان دزي نار من البات يا تفان أنا غير خالد دزي لس رجال نيجي من نبرنا سبنا دزان لأن لانتا كفن دال لبرنا من أقوم على اسمه سكزاري درس إنداله يسرق كفتوش يا قط ما دوب ما نم تشافنا نرثنا، كن؟ هي إكسس نومالف، يعني كمان بلق لك أربعة تشين ترو ما بيجي سلام ماسة مرس مرس من نجاعر نشيل نبرار ليلا سوقا مدرسة يشيل على نبرار بس، نا؟ بس هذا لينيا نتفون غير، ليا ورها وصل لينيا نقولنا، نا؟ هي نن كنا سمعنا غير كان تالت. عند اللي دمو متى ما كان بيجي سلاج اللي بيرسنا قد أشم بيل يا ورها وش غريب. لكن عند اللي سرالي متى ما كان اللي بيتنا غيره مستر سراسيون سرال. إني أجا كان يوتي ما تعتير اللي بيت سرود شر. يعني نوتش اللي زين سما دمو. لما سالي نورمال وري بتطورة أنا يمر الفعل. لكن بس راقو قد أشل لكن كونه. دن تاجس عن شلون بس قدي بس راقو قدي مالت. لكن دمو زين بلندم وندات مت على مالت يكاب دلكوز كان برنجين نتان صار تام سلامي ريليشن سلنا برن. ما من بسلاقاتن. بس شنو نا كذان صار. أنت. لا أنت مزين بلك أروح كبار لكن لا تفسوس أنت بلا زين مزلا. زين مالك. إنت زين نجار نورو نو باي فيش تاني هتترى بنجار كله إنت زين لزيارة لهم. لكن زين لما لفلي جار ويم دمو لبني لا تون ترى تانو لويش لا. ويم يا سولي أورا لينسون بزالي ويش لا لكن. نعم بسوري أنت كا هاي لكالت الألفين ليلا نجار لنا ورا. أنت كده ما مارجيل أنا برد بنجار نبرد كوية. زين بله كوية هنا. لنا نجار سبين بند زين مكو سرعة رايحون. مثلا من نجار كوس أشين كبيت أيلا. مشلوك لوك يلا كجوا مورات يلا منو بس هاي لنا من دي تاورا دي من ده مستقنا ترى شو بتعمل نازل نبى بزير كتامي نقرا لو كان تيجي ننام تبقى كمان ترى بس تي من تلال كوي ما نيجي نقرا ما لتي تفكر وانا قاعد نقول ما لت قري قري ما تقول ايش فيك انت مورات هنوز يقال لي سافر مي شلو اهنا اور تعال بدل بيت اني انا سلا سرا ده مول لنا كم شلو يعني سو انت يو تسوي هنك وقع كان توجي يوردي كالوراتش يعني أنا ورا مني أي جزء سرعت نزلونه لنا ورانشلو عندنا نين تورا اللي بدنا من الناس وسو هنا جرا تعلمين وتمبر قد إن تناجر على جين كpositive ون اللي أوراهو ككفتان صار اللي هنيشلا جين يسرع هلو ناتشل اللي هو منك أكونا إني بpositive ما أوراه بمن بس أصلاً إنه متولد مرة دخل برابك مثلاً من هذا بدنا بساعته تنادن برا جين أو جيزي بزات كان تبي أما هين سلام منا كنا عن كذي بس رستنا وسيره يعني نديت أشوف كم صورة من ترى قلت لهم وردي شارل من جون كمان هذا هاي مجمع ركابي بيتام ده دورة بس دي كنت أسير سندونا أكالي بيا صورة لنا إيش هي سلام دميت نقدر القبائل بق هاي أهم سولي بزيادة زين كويس فيل كنت أسبش هاي مالك وصلنا كنا نسوق قبلهم نجي أهم وهرون ده تورا ده بقيت أنيانة لمن كان يو قايل لنا قرسل هنا كان توتي ما نمل تناقرة من جنني بتأم بوزيتيفون يا هي كفات له نشلن جن كفات بهم لسرات شنول نشل لي نمت أكونا إني أنت متجز أنشل بتشرش ميون على اللي ميكوز زاري بتني شال تامن كنقرة مو كبر نميون تلقو نقرة ما تتهيدا تتطور أشل اللي بمارش يعني مو ندم تقول نقرة نبرة كان تقص مسبينة بقى كاسك بتشرش هذا كبر كان تقام اللي تام في اللي جنني جن لا تام بمشرش اللي تدزيه ما بينا أدمو يهون زمي جالك لأن ده الركو نو مستريني ما يجون. لو تكلمت سلا بديه من مياه وكره لما أنا كأنك جرتشي مستك. من ده من كل نجاك جرتشي. وش أوراق غير لما أنت؟ أني لأني أوراق نجاك. أربيتني أنا؟ أو أربيتني. سلا نيا من مطلع الأوراق؟ أوراق.
ካለበት እድሜ አንፃር ምን ከፍለህ ጥሩ ነው በያስባል በቂና ደም ወይ ከኢትዮጵያ ኑሮ እንደነጋ ምናምን ካለው ጋር ሳይሆን አንተ ልጅ ነህ ነገር በጣም የተሻለ ነገር እንደምታገኝ እርግጠኛ ነኝ ባህሪም ጥሩ ነው እቺ ካወራት እንግዲህ እሱን ለክፋቲውን ስለማለቅ እና እኛ አሁን ስራውን ስናስቆመህ ባንተ ህይወት ላይ ጫና ያደርጋል ገንዘቡ ማጣት ጫና ያደርጋል አያደርግም ፈጣሪ ነው የሚያውቀው ግን እኛ ካንተ ጋር ምንድነው የወሰነው ከዚህ በኋላ አብረን መቀጠል አንፈልግም ነው ይሄን ያለው ማለት ጥፋቱን ያለው ከመ ማለት ምን እንዳጠፋ አላቀ ወይ በስክክል ነገሩ ላስተካክል ሚስተካከል አይደለም እኛ ማለት በዚህ አሁን ማለት ነው ጥፋቱ ምን ማለት የይቅርታ ጥፋት አይደለም እንዳልኩ ስራ ህልውናችን ስለሆነ እንጂ አንተ ማባረር በጭራሽ ጭራሽ ነው ማልፈልግ ደሞ ብሩጊ ላይክ እንድታልክስ እንባህንትን ያለንና እንደዚህ እንድትፈጠር አይደለም ምን አላቅም ብቻ ግን አሁን ሰንችን ይሄ እኔ ከእናንተ ጋር መስራቴ እድለኛ ነኝ ደስተኛ ነኝ ግን እናንተ እንደዚህ ኮሰናችሁ ምን እንጃለው ከመጣፋቴ ስላላውኩኝ ምን እንዳረጋችሁ ወይ ነገር ምንና ጥፋት ይላስታል ጥፋትንማ ነገር ነው እኮ በቃ ማለት ነው እዚህ ጋር የሚያነጋገር ጉዳይ የለም በቃ ነገር ነው ይሄን እናርጋለን እድል ስተን የነበረው ሳንነገርሽ ነበር እኛማ ተነገርነው ማለት በቃ ሳንነገርሽ ግን መናገርና ማስተካከል ምናልባት እሱ ኤክስኪዩዝ ሚ ነው ግን ተቻችለን እናስ ነበር ግን አንተ እስከዛሬ ዝም ብለህ ይቀጠልከው እሱ ነው የሚያሳዝነው ደግሞ እሺ ምን ላስተካክል እና ደግሞ ማለት ነው ኢቭን ላይክ እንደዚህ አርገህ መሄድህ ብቻ ቀጥቶ ብለን ስለማናምን ላይክ የዚህ ነው የሰራህበትን ማለት ነው እንደቀጣፈ ነው ማሰብሽ በዙ ይሄንን እንድታቀውም ማለት ከዚህ በኋላ ንግግር እንደማይኖር ማስተብረስ የቀረኝ ብራ አለ ምናምን ምን ነገር እንዳታመጣ ማለት ነው ስለዚህ እንደዛም ልናረጋስ ይሆን ይሄን ያህል የተከፋነ በስነ ስርዓት ያወራን እንዳልኩ ተረጋግተን ስለሆነ እሺ ጥፋት ይሄን ነገር ምን አስተካክል ማስተካከል ካለብኝ እኔ ወራሴ አስተካክላለሁ ብቻ እናንተ ያጠፋሁትን ነገር ማለት እናንተ ጋር መለየት አልፈልግም ይሁን አለ አይደለ ስራውን በቃ ስለምወደው እና በቃ ደስ ስለሚለኝ ከሰራው ካለ ይፈቀራል ያው ስለታቴን ብትነግሪ ወደፊት አስተካክይ እንትላ ስራውን ብትፈልጉ ኖር እንደዛ አታረግም ነበር ማለት እኛ ላንተ ለየት ያለ ሁሌንም ምን ልወልዶ በቃ ካሜራማናችን እንደዛ አይነት ሰው ነው ጥሩ ሰው ነው በቃ ሁሌ እሺ ነው ሌላ ነገር አያቀምና እንደዛ ነው ግን እነሱም ነገር አንድ አንድ ሰው አለ አይደል ይሄ በቃ ሌላ ማንነት ተላብሶ ውስጥ ሌላ ሲሆናልና እንደዛ አልጠበቅንም ለሰምናገር እንዳልን ያን ያህል እድሜ ማንራራቅም ታላላቆችነን አንተ ገና ተማሪ ሲሉን ከነም ከነገሮችን ከችለተኝነት አንጻር አስበህ ታረጋለህ ግን የፈለገ ነገር ቢሆን እንደዛ ነገር ሲያስ እንደሆነ አታጠው አሁን ለምሳሌ ዩርዲ ባህሪ አስቸጋሪ ነው ይሄ አይድጌ የምችልና እንደዛ እንትወረኛ ነኝ ነካን በቃ ሰውኛ ነው ልታወራት ይችላል አንተ ግን ስራችን ላይ ነው መጣ ይሄ ስራ እኮ ነው ከባለም እኮ ልትረዱኝ ይገባል ማለት በቃ ምን ረዳህ ምንድነው ማጥፋትህ ለክ እንደዛ ማረግ ኖርማል ልብላ ይመስልል ከኔ ማውቀው ነው እንጂ ያለባችሁ ሌላ ሰው ሲነግራችሁ እንዴት ካንተ እንደነቀማ ግዜ ሰጠነህኩ ምክንያቱም ካወራህ ያወራህበት ግዜ ራስ ተቆለ ምን ያህል ግዜ እንደመጣ ግዜ ሰጠነህኩ ከገባህኩ በዝምታ ያያለፈን የነበር ነው እኮ ራስ እንድትናገር ነው ይቅርታ እንድትል ማለት ነበር ግን ስንት ግዜ ያለፈው እናንተ መጥፎ ነገር አውርቻለሁ ይያላስብ ማለት በቃ እስካሁን ለማንም እንደዚህ አውርቻለሁ ስለኛ መጥፎ ነገር ብታወራ እንዳለህ ነው እኛ ግድ አይሰጠንም ስራችን እኔ ነካ ሆኖ ችግር ይሆናል ማለት በቃ ይሄ ቀላል ነው ብለን እንደማታስብ ተስፋ አደርጋለሁ ካሰብከም ደግሞ ትምርት ይሆናል በዛው ቀጣይ ለምታገኛቸው ሰዎች አንተ ብራስም ስራ ብትሰራ ምን አይነት ሲሪየስ ነገር እንደሆነ ትምርት ወስደበት አልፋል በቃ የሰራው ከሰራው ፍቅር አንጻር ያው አለ አይደል ከእናንተ ጋር መቀጠል ነው ፈልገው ከእናንተ ጋር መስራት ትምርቴንም ከፍለው ራሴ ላይ ለራሴ የሚያስፈልጉኝ ወጪዎች ማረገው ለራሴ ነው ግን ያው እናንተ ካልተረዳችሁ ምንም ላረጋችሁ ግን ያው አለ አይደል ይሄ ስራ ለኔ
በጣም ቫልዩ አለው በጣም ነው ይሄ ስራ ማለት ስለዚህ እናንተ እየተረታችሁ የሆነ ነገር ማድረግ አለባችሁ ማለት እኔ ልትረዱኝ ይገባል ሌላ ሰው አወራ ብላችሁ መረዳት የለባችሁ መጀመሪያ ከኔ ነው ይሄ የተፈጠረው ነገር መረዳት ያለባችሁ መስማት ያለባችሁ ከኔ ነው ማን ነው እንዴት እንደዚህ ልትወራቻልክ ምናምን ብላችሁ መጠየቅ አለባችሁ ዝም ብላችሁ ለዚህ ውሳኔ እስከምትገቡ እኔ መረዳት አለባችሁ ይያሰባል እሺ አንተ የምትለው ማሪ ነው አው ማለት እኔ ስለተኛይ ልጅ በቃ ጨርሰናልኩ ይሄንን ቆስ እኛ ማስነናል እኮ ብሩ ይሄን አይተ ምንድነው ማሪ እኔ በጣም ያሳዝነኝ ስለሆነ ነው ምናልባት ያኛውን እንቀይራለን ምናልባት የገንዘብ መቀጫውን እንቀይራለን እሱን በቃ የሰራበት ይሰጣል ስለፈግት መቀጠል አንችልም አይ እኔ ትምርትን እንድታቆም አልፈልግም ደሞዝህንና ኢየሱስ ቶርት ትምርት ቤትን ከፍልልሃለሁ ስራ ግን አብረን አንቀጥ አይ እንደሱም ሳይሆን ያው ከተይነት ያለው ነገር ሰው እንዲሰጠኝ ሳይሆን በራሴ ለፍቼ ጥሬ ግሬ መስራት ነው እኛማ ተዳክብረን ሜዳውን ሰጠነኝ እናንተ ካድከን ወጣውራ ለምን ደሞ የማይገባው ማለት በእኛ ተፈርደል አልገበኝም እኛ ቆይ ለምን ነው ይሄን ነገር እሺ ምን እንችልበት ምክንያት ምንድነው ቆይ እንደዚህ ብሎ ማን ነው ያወራችሁ ነው አንስቢውን ስትሩ ተቆማለ እንዴት እኔ እንደዚህ ነገር ላወራ አልችልም እኔ መዳረቅ ሚሰልችኝ ባንድ ጉዳይ በቃ እኔ ተናግሬልም እናገሩ እኛ ወሰንን አሳውቀን ይሄው እንዳለህ በቃ መተባበር ያለብን ነገር እንተባበራለን በተረፈ በዚህ መልኩ ከነጋ ከነጎዳ ዛሬ ይሄንን አወራብን ነገ አወራብን ተጨናንቀን አንችልም ለስለምናገር ምክንያቱም ስራን ያገናኘን ከስራ ባለፈው እውነት ለምናገር ጓደኛ ሆነን ነበር ግን እሺ አይ ቲንክ እሱ ተጣጣው ነገር ካለ በቃ ላስተካክል ማለት እንደዚህ አይነት ነገር እንጃ ይስተካከል ነገር ቢሆን ደስ ይለን ነበር ለስለምናገር ግን አብዚህ ጉዳይ ምን ቀይሮ ሐሳብ አይኖርም ሆነ ሰምናገር ብዙ አወራ አዎ በቃ ጨርሰናል እንግዲህ ያኔ አጥቻለሁ ይያላስሉን ግን ያው አለ አይደለም እናንተን ታጣላችሁ ምን ያህል ለስራ ኢንተርኔት አክብሮት እንዳለኝና ካጠፋው ምክር አጥቻለሁ ይሄ ግን አላስሉን እና ታጣላችሁ እኔ ራሴን በራሴ ማስተዳደረውና ያው ካጠፋው ምክር ብሩ አንተ ሀይሌ ሄደ እንዴ? አባት ብሩ እዚች ጋር ካሜራ ልጭር ይላል ይህ ብሩ ይህ ፍራንክ ነው ፍራንክ ነው ተረጋጋ ስንቀልል እኛ ጋር አንተን ተተለማል ምን ልንሆን እንዴት ነው እንዴ አንተ ምን ልንሆን እብዛ ድንግል ምን አረገን የምር አስቡ ድንግል ታስቆላለከው ምሳት ጋብዛል ለዚህ ድርጋጤ ምሳት ጋብዝ ይሄ ነው ሲጠነሰስል ይከረሙ ይጋብዛል ይጋብዝ ይወርት ከኛዎች ፕራንክ አይደለም አስደለ ምን እነሱ ነው ምን ማይፈልጋሉ አንተ ተሰባግል አይ በጣም ከባዱ ማርያም ይሆናል አይደል እስካሁን ላይ ፊቴን ካድ አው ድንግጣ ድንግጣ ላይ ያለው ነጭ ነው ወጣ ነው ይሉት አይ ግን ምራ እንደዚህ አልተበኩም ማለት እንደዚህ ትሉኛላችሁ ያልተበኩ ይሄ ምስኪን ተመራማሪ እጁ ተመራቂ ነው እጁ ተመራቂ ነው አስጨነቅ ነው የምር አስጨነቅ ነው ብቻ አይ እኮ ማን ያወራል ብዬ የኔ እጁ ተመራቂ ነፍሱን ነው ያስጨነቅ ማን ያወራል ነገራችሁስ አላስጠይ ጉብዝ ነው የምር ካሜራ ጠንካራ ልጅ ነው የእውነት ጠንካራ ልጅ በዚህ አጋጣሚ ስለአንተ ምን እንናገርልህ በዚህ ቪዲዮ ብዙዎች ይማራሉ በዚህ ድም የራስህን ተዳደለ ራስህን ማስተማር ራሱን አግዞ የሚኖር ሰው ነው ከቤተሰብ ላለመጠበቅ ራሱን የሚሰራ ሰው ነው ግን በቃ ዛሬ ጸባይ በጣም መልካም ትባል ሰው ነው እቺን ሲያድግ ያገኘሽው ልጅ ይህን የመሰለ ልጅ ይህን ልጅ ያገባሽ ልጅ በጣም ታድለለሽ ግን ስታድግ አሁን ማግባት አይቻልም እሺ እሺ
أبرن فيديو من سريع أنا لف الفون ناس قبوا لنا نقولي إكسترا كاميرا ما ننجم رأي لنا أنت لا ماسك بيت متى سوالف بس أنا ودي بيتزو تاچن كي تاچن دو دلار تتسفر نرجع لنا لايك سبسكرايب كومنت شير بمارك أبرا تشونو نقولي نام سكنا لنا باي باي.